በየትኛውም የሀገራዊ ምክክር ሂደት በጽንሰ ሐሳብ ደረጃ እንደምሰሶ የሚቆጠሩ ሁለት ቁልፍ ጉዳዮች ይነሳሉ። የታማኝነትና የአካታችነት ጉዳይ። እነዚህ ጉዳዮች ከምክክሩ ስኬታማነት ጋርም ቀጥተኛ ግንኙነት ያላቸው እንደሆኑ ነው የሚገለጸው። በተለይ እንደ ኢትዮጵያ ባለ ብዝሃ ማንነትን በሚያስተናግድ ሀገር የሂደቱ ቅቡልነትም ሆነ ሁሉም አካላት የተሳተፉበት እንዲሆን ማስቻል መሰረታዊ ነው። የኢትዮጵያ ሀገራዊ ምክክር ሂደት በዚህ ረገድ እስካሁን የመጣበት መንገድ የተለያዩ ጥረቶች የተደረጉበት ነው ተብሏል። ናሽናል ዳያሎግ ስቴክሆልደሮች ለይቷል። መሰረታዊ ስቴክሆልደሮች የተባሉትን ለሁሉም ግብዣ አድርጓል። ሁሉም እንዲሳተፍበት ኦፕን በሆነ ወይ ማለት ነው። ግን በተለያየ መንገድ አሁን እንግዲህ ኢትዮጵያ ውስጥ ባለው የፖለቲካል ችግር ሊሆን ይችላል፣ በፊት የነበረን ሂስቶሪካል ኮንትራዲክሽንስ፣ እነዚህ ኮንቴስቴሽኖች ሰዎች እንዲተማመኑ ከመንግስት ጋር ኦር ደግሞ እርስ በርስም ተገናኝቶ የዲያሎግ የማድረግ ካልቸሩ በጣም አናሳ ነው ማለት ነው። ያ ማለት ደግሞ አሁን ኢትዮጵያ ባለችበት ሁኔታ ፖለቲክሱን ማዘመን ግዴታ ነው ስለሚያስፈልግ ከዛ አንጻር እንደ ቻለንጆች ሊታዩ ይችላሉ። ግን በናሽናል ዳያሎግ በኩል በኮሚሽኑ በኩል የነበረው ጥሪ ማድረግ፣ በተለያየ ጊዜ የተለያዩ አካላትን ማናገር፣ የተለያዩ ስቴጆችን በማዘጋጀት እዛ ላይ ክላሪቲ ለመፍጠር የተሞከረበት አግባብ አለ። የተሳትፎ ጉዳይን ጨምሮ ሂደቱን የሚፈትኑ የትኞቹንም ችግሮች የሚቋቋም ምክክርን እውን ለማድረግ ሶስት አካላት ውስን ሚና አላቸው የሚሉት ባለሙያው የምክክር ኮሚሽኑ መንግስትና ተሳታፊ አካላትን ይጠቅሳሉ። ኮሚሽኑ የሂደቱን ተአማኒነትና አካታችነት ለማረጋገጥ በጥንቃቄ መጓዝና መንግስትም ኮሚሽኑ ገለልተኝነቱን ጠብቆ እንዲሰራ ድጋፍ ማድረግ ከሁለቱ አካላት የሚጠበቀው ቁልፍ ጉዳይ መሆኑን አመላክተዋል። መሳተፍ የሚገባቸው አካላት ተሳትፏቸውን ማረጋገጥ ግን በየትኛውም ሁኔታ ውስጥ ቢሆን መቅደም ያለበት ስራ መሆኑን የጠቆሙት ባለንበት ችግር ውስጥ ሁላችንም እንደ ሀገር ችግር ውስጥ ነው ያለ ነው። ከዛ ችግር ለመላቀቅ ግን ለመነጋገር ፈቃደኛ መሆን በጣም አስፈላጊ ነው። ዊች ሚንስ ናሽናል ዳያሎግ ኮሚሽኑ ኮንፊደንስ ቢውልድ ማድረግ ከቻለ እነዛ የሚወሰዱ ግልጽ ሜጀርመንቶች ካሉ እነዛ ላይ በደንብ ግልጽ አድርጎ ለእነሱ ወደ ቴብል እንዲመጡ የሚያደርግበት ሁኔታ ካለ እነሱም ያንን ተቀብሎ ያላቸውን የፖለቲካ አማራጭ በዲያሎግ ውስጥ በማንጸባረቅ ሀሳባቸውን ለማህበረሰቡን በመሸጥ ይህንን እንደ እድል መጠቀም ያስፈልጋል ማለት ነው። ለምን እንደ ሀገራችን ብዙ ነገሮችን ሞክረናል። እንደ ሀገር እስካሁን ያልሞከርነው ናሽናል ዳያሎግ ነው። ይህ ደግሞ ለመጀመሪያ ጊዜ የምንሞክርበት ሁኔታ ስለሆነ እነዛ ነገሮችን አይቶ እንደ እድል መጠቀሙ ጥሩ ነው። ሁሉም አካል በየፊናው የሚፈልገውን ለውጥ በሂደቱ ለማሳካት የሂደቱ አካል መሆኑን በቅድሚያ ማረጋገጥ ይገባዋልም ብለዋል። ናሽናል ዳያሎግ ራሱ ፖለቲካል ፕሮሰስ ነው። ፖለቲካል ፕሮሰስ ነው በምንልበት ጊዜ አቋም ይዞ እንደዚህ ካልሆነ እንዲህ ሊሆን አይችልም ከሚል ሳይሆን ራሱ ናሽናል ዳያሎግ ውስጥ ፕሮሰስ ውስጥ መሳተፍ ራሱ እንደ አንድ ግብዓት ይታያል ማለት ነው። ዊች ሚንስ እኔና ሌላ ተቃራኒ ሀሳብ ያለ ሰው ዲያሎግ አደረገ ማለት ኔሰርሊ ተስማምቶ ነው የሚሄደው ወይ ደግሞ ጉዳዩን ጨርሶ ነው የሚሄደው አይደለም። ግን ማንስማማባቸው ጉዳዮች ሊኖሩ ይችላሉ ማለት ነው። ግን ቻንሱን መጠቀም አስፈላጊ ነው።